لك والملك لا شريك لك. السلام عليكم ورحمة الله وبركاته. يتكبراتو يا برنامج أنت كتاتي وتشند من سنبتاتو اللي سامون حج جنو سامون حج بحج سامون يمي درجوي تلاقي يكونو تشند مرة جو تشند حسابو تشند ودن أنت يا درس مي كرم إلى تاي برنامج تشند وندا من سنبتاتو التمل كاجوج انقدي كحج جار تايزو تلاقي يوم مرة جو تشند ودن أنت يا درس اللي كرم عند هولت يعلم برنامج تشند جمرة جمرة لسنو زاري هولت تنيا كنا تشند لين كنيا لين ዛሬም የተለያዩ መረጃዎችን ወደ ተመልካቾች ለናደርስ ነው። እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። መግቢያዎች አድርገን ነበር በተለይ ከሐጅ ጋር በተያያዘ ሰዎች ያላችሁ ስሜት እዛ ያለውን ድባብ ጥቂት ቃኝተናል። ዛሬ ሜቢ መረጃዎች ይኖሩን ይሆን እንዴ? አዎ የተወሰኑ መረጃዎችን ወደ ተመልካቾች እናደርሳለን። እንግዲህ ስለ ሐጅ ስናነሳ ብዙ ጉዳዮችን ልናነሳ እንችላለን። ከተለያዩ ዓለማት የተሰበሰቡ በቋንቋ በነገድ በዘር በብሔር በመልክ በሁሉ በ በስልጣንና በሀብት ደረጃ ጭምር የሚለያዩ ሰዎች ተሰብስበው በአንድ ተመሳሳይ እንደዚህ አይነት ራፊ ጨርቅ ለብሰው የሚታደሙበት የሚገርም ድባብ ነውና እዚህ ሳሙን ላይ ነው የምንገኘው። አልሐምዱሊላህ። እንግዲህ ያው ዛሬ የሳውዲ መንግስት ከሐጅ ጋር በተያያዘ ምን አይነት ዝግጅት እያደረገ ነው? በተለይ ብዙዎች የሚያሳስበን ከሁቴዎች ጋር በተያያዘ ከዚህ ሲወጡ እዛ ያለው አቀባበል ምን ይመስላል? በተለይ ዛህማ ስላለ በጣም ብዙ ሰዎች ስለሆኑ ሐረም ውስጥ በየጊዜው የሚገኙትና በአቀባበሉ ላይ የነሱ ኺድማ እንዴት እንደሆነ ኻዲሞች በመልክ ተዘጋጅቷል። በተለይ በተለይ የሳውዲ መንግስት ትልቁ የሱ የሀገሪቱ ገቢ ስለሆነ በጣም ብዙ ቢሊዮን ብር ነው የሚያገኙት። 12 ቢሊዮን በላይ ነው የሚያገኙትና በየሐጁ ማለት ነው። እንግዲህ ምን የዝግጅት ተደርጓል? የዘንድሮ የሰው ብዛት ምን ይመስላል? በተለይ ሁላችንም እንደምናውቀው በጣም አንዳንድ ጊዜ ሰፊ ቁጥር ያለው ሰው ይገባል። ከዚህ በፊት ከኮሮና በፊት እንደምናውቀው አደጋ ተከስቶ ምን ነበር ተዚለናል። ከዛ በፊት በጣም ሰው ከመብዛቱ የተነሳ ከዛም በኋላ ደግሞ ብዙ ነገሮች ደግሞ ተሻሽለው አልሐምዱሊላህ ረብል ዓለሚን አሁን ያለው የሐረም ዙሪያ በተለይ ከሐጅ ጋር በተያያዘ ሚናው ሙዝደሊፋው አረፋው ለሁጃጆች በመልኩ ተዘጋጅቷል። ዘንድሮ ኻዲሞች ምን ይመስላሉ? ስንት ሰው ይሄደ ነው? መረጃዎችን ኢንሻአላህ ተዓላ እንግዲህ ከቤተሰባችን ጋር አብረንም ቆይታ እናደርጋለን ኢንሻአላህ። እንግዲህ ተመልካቾቻችን እንደሚታወቀው የተለያዩ የስፖርት ዝግጅቶች በአራት አመት በአምስት አመት አንዴ የሚደረጉ የስፖርታዊ ውድድሮች እንኳን ምን ያህል አድካሚ ዝግጅቶች እንደሚደረግባቸው የተለያዩ ሀገራት ነው። ለምሳሌ ዓለም ዋንጫን ብናነሳ በየአራት አመት አንዴ ይከወናል። በተለያዩ ሀገራት ነው የሚከወነው። የተለያዩ ሀገራት ናቸው ለአራት አመት ያህል ዝግጅት አድርገው ኢንፍራስትራክቸር አሟልተው የሚቀበሏቸውን እንግዶች የሚያርፉባቸውን ሆቴሎች የስፖርት ውድድሮች የሚከወንባቸውን ስታዲየሞችና ሌሎች ማዕከላት ገንብተው አራት አመት ይወስድባቸዋል ይሄ ዝግጅትና ከአራት አመት በኋላ ያንን ከከወኑ በኋላ ሐላፊነታቸውን ወጥተው ይጨርሳሉ። ይሄ ተከታታይ አይደለም። ሐጅ ግን በየአመቱ የሚደረግ ነው። ከአለም ነው የሚሰባሰበው። አዎ በሚሊዮኖች የሚቆጠር ሰው ነው የሚሰበሰበው በአንድ ቦታ ላይ በአንድ ተመሳሳይ ቦታ ላይ። ለምሳሌ ሌሎች ስፖርታዊ ውድድሮች ላይ ሚሊዮን ሰው በአንድ ቦታ ላይ አይሰበሰብም። ውስን ሰው ነው ቢበዛ 50000 60000 ሰው ቢሰበሰብ ይሄ እንኳን ምን ያህል ዝግጅት እንደሚጠይቅና ምን ያህል መሟላት ያለባቸው መሰረተ ልማቶች ሰፊ እንደሆኑ ነው የሚያሳየው። ሐጅ ላይ ግን በየአመቱ በዛ ላይ ደግሞ በጣም ለየት የሚያደርገው የሐጅን ከአሁን ካልከው የኳስ ጨዋታ ላይ አሁን ለምሳሌ ሰው የሆነ ክፍል አለ፣ ደጋፊ ኳስ አድናቂዎች አሉ፣ ተከታትሎ ፕሮግራሙን ተገኝተው መደሰት የሚፈልጉ ሰዎች ስላሉ ነው። ይሄኛው ደግሞ በጣም በሚያጅብህ መልኩ ዓለም ላይ ያለ ሙስሊም ውስጥ ተመሳሳይ አመለካከት ነው ያለው። ሁለተኛ ኳስ ጫውታው እንዳልከው ያኔ መስለ ዝግጅት እንኳን ተዘጋጅቶ ሰው ተለምኖ ነው የሚመጣው። ባካችሁኑ ጎብኙልን አብረን እንዝናና ተብሎ ነው የሚጠራው። የሐጅን ግን እራሱ ፈልጎ ገፍቶ ነው የሚመጣው። አንዳንዴ እንደውም በጣም ቁጥሩ ሰፍቶ የሀገሪቱ ቁጥጥር በላይ ስለሚሆን እገዳው ላይ እስከሚጣል ድረስ ወደ ቀጣይ አመት እስከሚሸጋገር ድረስ ምክንያቱም የሰው ቁጥር ቦታው ላይ በደንብ ተጠለቅልቆ ሰው ካቅም በላይ ሊሆን ስለሚችል ማለት ነው። በተለይ ኦፕን ቢደረግ ዓለም ላይ ያለ ሰው ወደዚህ ቦታ ቢመጣ በጣም ከፍተኛ ቁጥር ያለው ህዝብ ስለሚመጣ አሁን እንዳልከው እንግዲህ በጣም ከባድ ዝግጅት ይተበቅበታል። ስለሆነ ዛሬ ኢንሻአላህ ተዓላ እነሱን መሰለኝ እንዳስ አሁን እንግዲህ ቀድመን እንዳነሳ ነው ይሄ በጣም ትልቅ የሰዎች መሰባሰብ ነው ይሄ
ዝምብለን መንፈሳዊ ከሆኖ እይታችን ውጪ እንኳን ዲናዊ ከሆኖ መነጽር አንጻር ከኢባዳነቱ አንጻር ከሌሎች እኛ ከመናነሳቸው ሐሳቦች አንጻር እንኳን ሁሉም ሰው ሊረዳው የሚችለው በጣም ትልቅ ዝግጅት የሚጠይቅ ነገር ነው። ከ2 ሚሊዮን በላይ ሰዎች አንድ ቦታ ላይ ተሰብስበው በተመሳሳይ መንገድ ተመሳሳይ ድምጽ ያሰሙ በተመሳሳይ አለባበስ ቦታ ይሄዱ ማለት አንድ ሰው ዝም ብሎ ህይወቱ ላይ ሲኖር እኮ ለምሳሌ ካንተ በሆነ ነገር ለሚበልጥ ሰው ወይ ደግሞ ካንተ በሆነ ነገር ለሚያንስ ሰው የምትሰጠው ቦታ አለ አይደል? አዎ ይለያያል ቦታው ማለት ነው። የተለየ ክብር ለምሳሌ ሀብታም የሆነ ሰው በማህበረሰቡ ውስጥ የተከበረ ቦታ ይሰጣል ማለት ነው። የተከበረ እውነት ነው። ዝናና እውቅና ያለው ሰው ማህበረሰቡ ውስጥ የተለየ ቦታ አለ። እዛሽ ቦታ ላይ ግን ሁሉም ተመሳሳይ በሆነ መንገድ እቺን እራፊ ጨርቅ ለብሰው ነው የሚሰበሰበው። በጣም የሚያምር ድባብ ነው። አንድ ላይ ይሰግዳል፣ አንድ ላይ ጌት ወደ ጌታዋ ቤት ይላል። ይሄ በጣም የሚያምር ድባብ ነው። ይሄን ሁሉ ለማሳካት ደግሞ ብዙ ዝግጅቶች ይጠይቃሉ። የተለያየ ጤና ችግር ያለባቸው ሰዎች ሊሰበሰቡ ይችላሉ። በዚህ ሁኔታ ውስጥ በዚህ መሃል የተለያየ የኢመርጀንሲ የድንገተኛ አገልግሎት መሰጠት ይኖርበታል። ያለዛ የተለያዩ ሰዎች ላይ ጉዳት ሊደርስ ይችላል። እነዛን ጉዳቶች ለማከምና ለማስተካከል እንግዲህ የተደራጀ ሁኔታ ያስፈልጋል። ከዛም ውጪ ደግሞ ከተለያየ ዓለም ነው የሚመጡት፣ በተለያየ ቋንቋ ነው የሚናገሩ ሰዎች ናቸው የሚሰበሰቡትና በዚህ መሃል አገልግሎቱ ምን ያህል ዝግጅት እንደሚጠይቅ እንግዲህ የሚታሰብ ነው። ተመልካቾች ዛሬ ከሱ ጋር ተያይዞ የተወሰኑ መረጃዎችን ወደ እናንተ ምናደርስ ይሆናል። በየአመቱ ሀጅ ሲደረግ የሳውዲ መንግስት ትልቅ ዝግጅት ያደርጋል። ይሄ የሚታወቅ ነው። በጣም ትልልቅ ዝግጅቶች ይደረጋሉ። ቀደም ብለን እንዳነሳ ነው በረጅም አመት የሚደረግና የተለያየ አካል የሚያዘጋጀው አይደለም። እንደ ዓለም ዋንጫ እንደ ሌሎች የኦሎምፒክ ውድድር ጭምር ማንሳት እንችላለን። በተለያየ ሀገራት ነው የሚዘጋጀው። ለምሳሌ የኳታር የዓለም ዋንጫ ሲዘጋጅ ኳታር ሰፊ ዝግጅት አድርጋለች። ግን ደግሞ ዝግጅቱ ከተጠናቀቀ በኋላ ይሄ ሞቢላይዝ የሚያደርጉ ስቴዲየሞች ነበሩ። ስቴዲየሞቹን ደግሞ ከማፍረስ አንጻር ምናምን የተወሰነ የአንድ ጊዜ ፕሮጀክት ነው እና የሚመጣው እንግዳ እስኪመለስ ድረስ ነው ያለው የምታውቀው። አጅ ላይ ደግሞ በየአመቱ ነው የተለያየ ቁጥር ያደገ ነው የሚሄደው ነው። ይሄ በጣም ትልቅ ዝግጅት የሚጠይቅ ነገር ነው። እውነት ነው። እንግዲህ ያው በያዝነው አመት የሐጅን ስርዓት ውብ በሆነ መንገድ ለመከወን ዝግጅቶች ተጠናቀዋል። በተለይ የድንገተኛና የጠቅላላ አገልግሎት የሚሰጡ አካላቶች ለ24 ሰዓት ዝግጁ ሆኖ እንዲጠብቁ ተደርጓል። አሁን ባለው ሁኔታ በተለይ በሐረም ዙሪያዎች ያሉ ምግብ ቤቶች አሉ። በተለይ እዛ ስደት የምትጠቀምባቸው ፉንዱቅ ነው የሚባለው ሆቴል ማለት ነው። እነሱ ሆቴሎች በደንብ የምግብ ምርመራዎች እየተከናወነ እንደሆነም መረጃ ይጠቁማሉ ማለት ነው። ያለው የሐጅ መረጃ ነፃ ነው። እንግዲህ ብዙ ሁጃጆች እዛ ሲሄዱ ምግባቸው፣ የሚያርፉበት ቦታ፣ እያንዳንዱን የሚጠቀሙትን ነገር በጥንቃቄ እየታየ ነው ማለት ይቻላል። አሁን ባለበት ሁኔታ በሳውዲ መንግስት ማለት ነው 22,000 የሚደርሱ ከዛም የሚበልጡ በተለያየ ሁኔታ ውስጥ ይሄ እንግዲህ የበጎ ፍቃድ አገልግሎት የሚሰጡ ሰዎች ናቸው። ከ2,000 የሚበልጡ ሰዎች በሐጅ በሚደረግባቸውና ሁጃጆች በሚንቀሳቀሱባቸው አካባቢዎች ላይ ለመካደምና የተለያዩ ጉዳዮችን ለማሳለጥ የበጎ ፍቃድ አገልግሎት ይሰጣሉ። ይህንንም አገልግሎት ለመስጠት ደግሞ እንዲሁ አይደለም፣ ስልጠናዎች ተሰጥተዋቸዋል። ከቴክኖሎጂ ጋር የታገዙ የተለያዩ ቦታዎቹንም በደንብ ከማወቅ አንጻር በደንብ ለሰዎች ምቹ እንዲሆን በተለይ ቦታዎች የሐጅ ለየት የሚያደርገው ዑምራ ሲሆን ወደ ሐረም ትገባለህ። ጠዋፍ ነው የምታደርገው። ጠዋፍ ካደረግክ በኋላ ሳዒ ያለ፣ ከሳዒ በኋላ ያው ጸጉርህን እንትን ማንሳት ነው። የዑምራው ፕሮሰስ በጣም ውስን ነው። በተወሰኑ ሰዓቶች ውስጥ ማለቅም ይችላል። የሐጅ ደግሞ ያው ብዙ ቦታዎች መሄድ ይጠበቅብሃል። ከመካ ተነስተህ ወደ ሚና፣ ወደ ሙዝደልፋ፣ ወደ አረፋ ስትሄድ እንግዲህ በእነዚህ መንገዶች የሚያጋጥሙ ብዙ ነገሮች ስለሚኖሩ ከዛም ጋር በተያያዘ እንግዲህ ኻዲሞች በጣም ሙስተዒድ ከመሆናቸውም ጋር ይያያዛል ማለት ነው። ምክንያቱም ቦታው ሰፊ ከመሆኑ ጋር ቀኑም በጣም ቢያንስ ወደ ከ4-5 ቀን አካባቢ ይወስዳል መሰለኝ አጠቃላይ የሐጅ ፕሮሰስ ለመጨረስ። እነዚህን ቀናቶች በደንብ
በጣም አስፈላጊ የሆነውን ክትትል ያደረጉ ይገኛሉ። አሁን ባለበት ሁኔታ እንዳልከው ከሁለት ሚሊዮን ሰው በላይ ይገባል ተብሎ ይጠበቃል። ዘንድሮ ከዓለም ነው የሚመጣው። አሁን እንዳልከው የማህበረሰባችን ክፍል ይለያያል። ለምሳሌ አፍሪካ ውስጥ እንኳን ብታይ በጣም ቋንቋ ምንም የማያውቁ ለምሳሌ ቅርብ ጊዜ እንኳን ከአዲስ አበባ ወደ ጅዳ በነበረን ጉዞ ላይ ከቻድ ከመትባል አፍሪካ ሀገር የመጡ ሰዎች ነበሩ። ቋንቋ በደንብ አይችሉም፣ እንግሊዝኛ በደንብ አይችሉም፣ አረብኛም በደንብ ስለማይችሉ የሚገጥሙን ሰዎች ለመካደም ማስቸጋሪ ስለሚሆን በጣም ክትትል ያስፈልጋል። ከዛ አንግልም ነው ማለት ነው። ኢንሻአላህ ታዲያ مرحبا እንግዲህ ብዙ ነገሮችን ማንሳት ይቻላል። በጣም ቀድመን እንዳነሳኑ ትልቅ ዝግጅት የሚጠይቅ ጉዳይ ስለሆነ ማለት ነው። የሳውዲ አረቢያ መንግስት ደግሞ ለ2030 ያዘጋጀው ስትራቴጂያዊ እቅድ አለ። የእቅድ በተለያየ መንገድ ሀገሪቱ የቱሪዝም እና ሌሎች የልማት ስራዎች እንዲሳለጡና ከዚህ በተጨማሪ ከዚህ ከፍ ባለ መንገድ የሀገሪቱን እድገት ለማስመዝገብ የተለያዩ ስራዎችን እየሰራ ይገኛል። ከዚህ መሃል እንግዲህ የሁለቱ ቅዱሳን መስጂዶች የመስጂድ ሐረም መስጂድ ነበዊ ማለት ነበዊ አስተዳደር የሚባላል ፕሬዚደንሲ የሚባላል እሱ በሼክ አብዱራህማን አሱዴስ የሚመራው ሁለቱ ሐረመይን ማለት ነው። በእሳቸው ነው የሚመራው። እንግዲህ የእነዚህ መሳጅዶች ላይ የተለያዩ የማሻሻያ ስራዎች ይሰራሉ። ለምሳሌ 30 ሚሊዮን የሚሆን ሰው በአመት ውስጥ ኡምራ ማድረግ የሚያስችለውን ሁኔታ ለመፍጠር የተለያዩ ስራዎች እየተሰሩ ነው። እንግዲህ ቀድመን ስናነሳ ስለ ሀጅ ስናነሳ ሀጅ በአንድ ጊዜ የሚከወን ኢባዳ ነው። የተወሰነ ጊዜው ሙስን ነው። አዎ፣ ለ15 ቢበዛ ለአንድ ወር ቢቆዩ ነው ሁጃጆች ከተለያየ ዓለም የተሰበሰቡ ሁጃጆች ለአንድ ወር ቢቆዩ ነው። በዚህ ሂደት ውስጥ እንግዲህ የተለያዩ ዝግጅቶች ቢያስፈልጉም ኡምራ ደግሞ ሁሉ ጊዜ የሚደረግና በጣም ብዙ ሰዎች በአጭር ጊዜ ውስጥ ብዙ ሰዎችም እየተመላለሱ የሚመጡበት ነው። ይህ ማለት እንግዲህ አስበው ሀገሪቱ ሌሎች በጣም ብዙ ጉዳዮች አሏት። ሌሎች የራሳቸው ነገሮች አሉ። ኡምራና ሀጅ ብቻውን ግን በጣም ትልቅ ዝግጅት ይፈልጋል። ጠይቅ ነገር ነው። ትክክል። ለኡምራ አሁን የምናስታውሰዋለ ረመዳን ላይ አንድ በጣም የሚያምር ፎቶ ተመልካቾች የሚያስታውሱታል በማህበራዊ ሚዲያዎች ሲሰራጭ ነበር እና እዛ ፎቶ ላይ የሰው ብዛት ያንን ሃርመኒ ስታይ ምን ያህል ዝግጅት እንደሚጠይቅና ያንን ሁላ ሰው በጣም አንዴ ማስተናገድ ምን ያህል ከባድ እንደሚሆን ማሰብ። ሐረም ውስጥ ብቻ ራሱ ይሄ ሁሉ ዝግጅት ካስፈለገ እንግዲህ ሀጅ ሲሆን ደግሞ ከሐረም ውጪ በተለይ ከመስጂዶቹ ውጪ የሚከናወኑ ኩነ በተለይ በአረፋው ታላይ ሚና ላይ ሙዝደሊፋ ላይ እነዚህ ሁሉ ቦታዎች እንግዲህ ዝግጅት ስለሚፈልጉ አሁን እንዳልከው በደንብ ሰፊ ዝግጅት እያደረጉ ይገኛሉ። እንግዲህ ሌላው ለሁጃጆች አገልግሎት እንግዲህ ከሚሰጥባቸው ዘርፎች አንዱ ቋንቋ ነው። ቀድም ያለው ነገር አለ። በተለይ ከተለያየ ሀገር ስለሚመጡ የሀገሩ ቋንቋ በደንብ ላያውቁት ይችላሉ። በተለይ አረብኛውን ካላወቅ እዛ ሀገር ላይ ለመካደም አስቸጋሪ ስለሚሆን በ49 ማዕከላቶች ውስጥ 51 የሚደርሱ ቋንቋዎች ለትርጉም ተዘጋጅተዋል። አሁን ባለበት ሁኔታ እንግዲህ በተለይ ቋንቋቸው እስከ 51 የሚደርሱ ቋንቋ ሰፊ ነው፣ ብዙ ማህበረሰብ ማነጋገር ይችላል ማለት ነው። እና አልሐምዱሊላህ ረቢል ዓለሚን ሙስሊሞች እንደ ዓለም አረብኛው በጣም በስሱም ቢሆን የሆነች ነገር ለመጠየቅ እንኳን ቢሆን ሙስሊሙ በደንብ አይጠፋውም ማለት ይችላል። የአረብኛን ቋንቋ በደንብ ማይረዱ ገፍቶ የሚመጡ የማህበረሰባችን ክፍል በተለይ ከአሁን ቅድም እንደነሳ ነው ምንም ከገጠሩ ተነስቶ የሚመጡ ሰዎችም ሊኖሩ ስለሚችሉ ለእነሱ እንግዲህ 51 ቋንቋ ሰፊ ነው። እነሱን ለመካደም በዚህ ደረጃ ዝግጅት እየተደረገ ይገኛል። በአሁኑ ሰዓት እንግዲህ ሁጃጆች ቋንቋቸውን ተረድተው የሚካድም ዘርፍ ተዘጋጅተው ስራውን እየሰራ ይገኛል ማለት ነው። እንግዲህ ይህንን ጉዳይ ስናነሳ ብዙ ነገር ልንናገር ልናወራ እንችላለን። እና ለምሳሌ የማታውቀው አካባቢ እዚሁ ኢትዮጵያ ውስጥ እንኳን ሆኖ አንድ የማታውቀው አካባቢ የአፍ መፍቻ ቋንቋው ሌላ የሆነበት አካባቢ ብትሄድና ከሰዎች ጋር ኮሚኒኬት ለማድረግ ብትሞክር የሚሰማ ባይተዋርነት አለ ማለት እንደ እንግዳ ነው የምትታየው። ሰዎች ደግሞ ካልተግባቡ ነገሮችን በስነ ስርዓት መፈጸም ሊያዳግታቸው ይችላል። እና ይሄ ደግሞ ትልቅ የኢባዳ ጊዜ ነው። እያንዳንዱን ነገር አውቀውና ተረድተው ሁጃጆች ሊከውኑት ይወደዳል። እና ይህንን ለማድረግ በዚህ መጠን ቋንቋዎችን አዘጋጅቶ ዲጂታል በሆነ መንገድ ሁጃጆች ሳይቸገሩ የተለያዩ አገልግሎቶችን ማግኘት እንዲችሉ ማድረግ በጣም ጥሩ ስራ ነው ብለን እናስባለን። እንግዲህ የተለያዩ መረጃዎችን ለተመልካቾቻችን እያደረስን ነው። ተመልካቾቻችን የአፍታ ረፍት ወስደን ደግሞ ሌሎችን ከዚህ ዝግጅት ጋር የተያዙ መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። እየተከታተላችሁ ያላችሁት ሰሞነ ሀጅን ነው።
شريك لك لبيك إن الحمد والنعمة لك والملك لا شريك لك لبيك. የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዘንድሮ ወደ ሐጅ ለማምራት የተመዘገቡ ሁጃጆች ከተዘጋጀው የበረራ ቀነ ቀጠሮ እየቀርቡብኝ ነው ብሏል። ሁጃጆች ህጋዊውን ሂደት ካጠናቀቁ በኋላ ወደ ታላቁ ምድር ጉዞ የሚደረግበት ቀን ላይ ሁጃጆቹ ለጉዞ ዝግጁ ሆነው አየር መንገድ እየተገኙ አይደለም ነው ያለው። እንዲህ ያለው የቀነ ቀጠሮ መዛነፍ አሰራሪ ላይ መስተጓጉል እየፈጠረ ነው ያለው ምክር ቤቱ። ከዚህ በኋላ የበረራለት የሚቀር ማንኛውም ሁጃጅ ዳግም በረራ አድርጎ ለመጓዝ ወጪውን በራሱ እንዲሸፍን አደርጋለሁ ብሏል። በሀገራችን የሐጅን የጉዞ ስርዓት በማሳለጥ ስልጣን ያለው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከቀድመ ዝግጅት ጀምሮ ብርቱ መሰናዱ ሲያደርግ መሰንበቱንና ሁጃጆችን መላክ መጀመሩ የሚታወስ ነው። በሐጅ ጉዞ ላይ የህክምና ምክርና አገልግሎት ለመስጠት የተመሰረተው የሐኪሞች ቡድን ሁጃጆች ጉዞ ከመድረጋቸው በፊት ከዚህ ቀደም ይጠቀሟቸው የነበሩ መድኃኒቶችን ማያዝ እንደሚኖርባቸው አሳስቧል። በተለያየ ጤና እክል ምክንያት ተከታታይ ለሆነ ጊዜ የሚጠቀሟቸው መድኃኒቶች ያሏቸው ሁጃጆች ጉዞ ካደረጉ በኋላ መድኃኒቶቹን ለማግኘት መቸገራቸውን የቡድኑ አስተባባሪ ዶክተር መሐመድ ሳኒ ቲጃኒ ገልጸዋል። የህክምና ቡድኑ ሁጃጆች ለሚፈልጓቸው የጤና ምክሮችና አገልግሎቶች እገዛ ያደረገ እንደሚገኝም ገልጸዋል። የህክምና ቡድኑ አስተባባሪዎች እንደ ደም ግፊት የውስጥ ደዌ ስኳርና መሰል ህመሞች ያሉባቸው ሁጃጆች መድኃኒቶቻቸውን ይዘው አለመምጣታቸው እንዲቸገሩ አድርጓል ብለዋል። ከዚህ በኋላ ለሚመጡ ሁጃጆችም መድኃኒቶቻቸውን እንዳይዘነጉ አደራ የተባለ ሲሆን የህክምና ቡድኑ በሀገሪቱ ካሉ የተለያዩ የጤና ተቋማት ጋር አብሮ ለመስራት ከመስማማት ባሻገር በመካ ጊዜያዊና ተንቀሳቃሽ ክሊኒኮችን ለማዘጋጀት እየሰራ እንደሆነ ጠቁሟል። የናይጄሪያ የሐጅ ኮሚሽን በ17 ቀናት ውስጥ 42204 ሁጃጆችን መላክ ችያለው ብሏል። ከተባባሪ አካላት ጋር ተቀናጅቼ በመስራት አመርቂ ስራዎችን ሰርቻለሁ የሚለው ኮሚሽኑ 42204 ሁጃጆችን በ17 ቀናት ውስጥ ባደረኳቸው 100 በረራዎች ሸኝቻለሁ ማለቱ ነው የተሰማው። ከአቡጃ ኢሎሪን ባውቺ ሶኮቶና ሌሎች ከተሞች የተነሱ ሁጃጆች ናቸው ወደ ተከበረው ምድር በተለያየ ዙር የደረሱት። ከሌሎች ዓለማት የተነሱ በርካታ ሁጃጆችም ወደ ተቀደሰው ምድር እየደረሱ እንደሆነ እየተዘገበ ነው። ከካራላ የተነሳው ህንዳዊ ዜግነት ያለው ግለሰብ 370 ቀናት በፈጀ የእግር ጉዞ ወደ ተቀደሰው የመካ ምድር መድረሱን ከቀናት በፊት ተሰምቷል። ሺሃብ ቾቱር የተባለው ግለሰብ 8640 ኪሎ ሜትር አቋርጦ ነው ወደ ሳውዲ አረቢያ የደረሰው። በመንገዱ ላይ ኢራን፣ ኢራቅ፣ ኩዌትና ፓኪስታንን የመሰሉ አገራትን አቋርጧል። በግንቦት ወር ሁለተኛ ሳምንት ከኩዌት ድንበር ወደ ሳውዲ አረቢያ የዘለቀው ግለሰቡ በያዝነው ሰሞን ወደ መካ ደርሷል። በዚህ ታላቅ ጀብዶ የተደነቁ ብዙዎች ጉዳዩን ሲቀባበሉት የከረሙ ሲሆን የተለያዩ ወገኖችም አቀባበል እንዳደረጉለት ተሰምቷል። የኮት ዲቮር ሁጃጆች የመጀመሪያ ዙር ጉዞ ማድረጋቸው ተሰምቷል። ቀዳሚለት የመጀመሪያ ዙር ተጓዦች መዲና የልዑል መሐመድ ቢን አብዱል አዚዝ አየር ማረፊያ መድረሳቸው የተሰማ ሲሆን የሳውዲ መንግስት ባመቻቸው የጉዞ ኢኒሼቲቭ በኩል ጉዞ መደረጉን የተነገረው መካሪዩት የሚሰኙ ኢኒሼቲቭ ኮት ዲቮርን ጨምሮ ሌሎች ዓለማችን ሀገራትን ያካተተ የጉዞ ፕሮግራም ነው። በዚህ ፕሮጀክት ውስጥ የሚካተቱ ሀገራት ሁጃጆች የተለያዩ ተጨማሪ አገልግሎቶችን እንዲያገኙ እንደሚደረግም ይታወቃል። ተመለሰመተናል። እንግዲህ የከሰሙና ሐጅ ፕሮግራማችን አንዳንድ መረጃዎችን ከወድናንተ ያደረሰን እንገኛለን። በተለይ አሁን ጊዜው የሐጅ ከመሆኑም ጋር በተያያዘ ሁጃጆች ተንቀሳቅሰዋል። ከሀገራቸው ወጥተው ታላቁ ሀገር መካ
درسوال انقدي اهول لي حج سنتراتوج اللي جمرو سلاهونا زغجيتوچن بدن بيتدرغو اندهونا عند ولت بلنال انقدي مامي بزو منلاچو نغروچ حالو بتلي اهون بال زندرو بالو مرجا اسكون كنبرو يا حجاج خدمه بتليه زندرو طرو يميبالون خدمه طرو يميبالون اغرغروت اندمياغنيو نو انقدي يا سعودي منجست كل تادرغو كزي جنب تايازه بتلي كتلايا يا حغاراتوچ ولزا يميهدو حزبو يميهدو يا مبرسب كفلوچ የራቸው መግለጫ ያወጡ ነው ከናይጄሪያን ጀምር መሰለኝ አሁን እንግዲህ ከናይጄሪያ ምዕራብ አፍሪካዊቷ ሀገር ናይጄሪያ በጣም በርካታ ሙስሊሞች ካሉባቸው ሀገራት መሃል ነች በዚህ ስርም የሐጅ ጉዳዮችን የሚሰራ ኮሚሽን አላት የናይጄሪያ የሐጅ ኮሚሽን የሚባል እንግዲህ በተለያዩ ሀገራት ከተለያዩ ሀገራት ነው ብለናል ለሐጅ ስርዓት የሚታደሙ ጃጆች እንግዲህ የናይጄሪያም የሐጅ ኮሚሽን ከዚህ ጋር ተያይዞ ከቀናት በፊት አንድ መመሪያ ማውጣቱ ተሰምቷል ይሁን ቀድመን ስናነሳ የነበረው ሁጃጆች አንድ ቦታ ላይ የሚሰባሰቡ እንደመሆኑ መጠን አዛህማ ዲኖራው እና ያንን ለመቀነስ በማሰብ የናይጄሪያ የሐጅ ኮሚሽን ወደ መዲና ነው በአውሮፕላን ለሚጓዙ ተጓዦች መድረሻቸው መዲና ወርደው ከዛ የተወሰኑ ቀናት ቆይተው ነው ወደ መካ ጉዟቸውን የሚያደርጉትና ለአምስት ቀናት ብቻ እንዲቆዩ መመሪያ ወጥቷል ይህ ደግሞ የሚፈጠረውን ክራውድ ለመቀነስ ከመሰብ ነው የናይጄሪያ የሐጅ ኮሚሽን ይህንን መመሪያ ወጣው በመዲና እየተፈጠረ ያለውን የህዝብ ብዛትና መጨናነቅ ለመቀነስ ነው ናይጄሪያ መስልካቸው ጃጆች ከሐጅ ስርዓት ጋር በተመጠነ መንገድ በሁለቱም ቅዱሳን ከተሞች እንዲቆዩ እንደምታደርግ ግን ደግሞ የሚፈጠረው መጨናነቅ ለመቀነስ ሁጃጁ ስተበበረ እንዲያደርጉ የሐጅ ኮሚሽን ጠይቋል እንግዲህ በተከታታዩ ሀገራት የሚሰበሰቡ የተለያዩ ሁጃጆች በሚደርሱ ወቅት ከተለያዩ ቦታዎች በመጡ ቁጥር አንድ ቦታ መሰባሰቡ እየተፈጠረ ይመጣልና ለመቆጣጠር ማስቸጋሪ ይሆናል እንደሆን ይሄንን መመሪያ ወጥታለች እንግዲህ ከናይጄሪያ የመጡ ሁጃጆች መዲና መስከን ይቆዩና ከዛ ወደ ቦታው እንዲመለሱ ሄደው የሐጅ ስርዓታቸውን መፈጸም ይከተላሉ ማለት ነው። አዎ ሌሎች ሀገራቶችም ከናይጄሪያ በተጨማሪ ኢራቅ፣ ጣሊያን፣ ኢትዮጵያ፣ ህንድና ሌሎችም ሀገራቶች የመጀመሪያውን ዙር ሁጃጆች ዛደርሰዋል። الحمد لله رب العالمين كزي قطر محل عنده ኢትዮጵያ መሆኑ ለደስ ይለና ምክንያቱም ሀገራችን እንደመሆኗ በተለይ خير خير ነገር ሲፈጠር ጥሩ ጥሩ መረጃዎች ሲወጡ ነገሩ ከዲንጋ ከአላህ ጋር ሲያያዝ ያንተ ሀገር ሲሆን ደስ አይሰማል ስለዚህ መጀመሪያ የወጡ ቤተሰቦቻችን እንግዲህ ቦታው ደርሰዋል ኢንሻአላሁ ተዓላ ቀጣይ ብዙ የሚጓዙ ተጓዦች እንደሉም ተስፋ እናደርጋለን በተለይ ከሐጅ ጋር በተያያዘ ሀገራችን ግንባር ቀደም ከመያደርጋት አንዱ የሐጅ ጉዞዎቻችን መሃል ገጠመኞቻችን በመንዙማ ይሳፍራሉ በተለይ ቋንቋችን ዓለም አቀፍ አለመሆኑ እንጂ ብዙ መንዙማዎቻችን ወይ አረብኛ ወይ ሌሎች ዓለም አቀፍ ቋንቋዎች ሆኖ በነበር ብዙ ሰዎች ዘንድ የመድረስና በጣም ሰዎች ልብ የመሳብ እንትን ይኖራቸው ነበር በተለይ እዛ ቦታ ያለውን ኢንፎርሜሽን ከማግኘት አንጻር እዛ ሄደ የሚሰማን ስሜት እዚህ ሆነ ተዘጋጅተም ተሰናድተም ምንትል ከመያደርጉ አንጻር ሀገራችን በዚህ መተታማርለች ማለት እንችላለን ቀጣይ መረጃችን ምን ይመስላል እስኪ ወንድማሚ እንግዲህ ቀድመህ እንዳነሳ ሆኖ ሀገራችን ከኢስላም ጋር በጣም የተሳሰረ ታሪክ አላት ከመልእክተኛው አለይሂ ሰላቱ ወሰላም ጀምሮ ከየሳህ በርካታ ሰሃቦች በዙሪያቸው ነበሩ ያደጉት ጭምር ከሀበሻዋ ኡሙ አይመን ነውና በጣም ብዙ ከኢስላም ጋር የሚተሳሰሩ ዘገባዎች ትርክቶች አሏት ኢትዮጵያና በዛው መጠን ግን ይሄንን ታሪካዊ ኡነታችንን የማስተዋወቅ ስራ እንብዛም ብለን እናስባለን በያዝነው ማመት እንግዲህ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ነው የሐጅ ጉዞን እንዲደረግ የሚያስችለው በሱ በኩል በኢትዮጵያ እስልምና ጉዳዮች ምክር ቤት በኩል ነው የሐጅ ጉዞ የሚደረገውና በተለያዩ ሀገራት የተለያዩ የሐጅን ጉዞ የሚያስፈጽሙ አካላት አሉ መጀመሪያ ዙሮችም በተለያየው ቁጥር የተለያዩ ሁጃጆች ወደ ተከበረው የመዲና ምድር ደርሰዋል ያው ቀድመን እንዳነሳ ነው በአውሮፕላን ለሚጓዙ ሁጃጆች መጀመሪያ መድረስ የሚኖርባቸው መዲና ነውና ነው የማሌዥያ ንጉስም ወደ መካ የሚጓዙ ዜጎቻቸውን ሸኝተዋል ንጉሱ ሱልጣን አብዱላህ ሱልጣን አህመድ ሳሊህ ይባላሉ ሁጃጆች ለሁጃጆች መሸኛ ዝግጅት ተሰናድቶ ነበር በዛ ዝግጅት ላይ የተለያዩ ሐሳቦችን እንዳ ሰፈሩም ታውቋል ማለት ማሻአላ በጣም የሚያጅበው እንግዲህ በሐጅ ጉዞ ላይ ተላልክ ሰዎች
ትልንሽዎች የሚባል ነገር የለም ሁሉም ያላህ አባሮች ናቸው እዛ ቦታ ላይ ሲደርሱ አሁን ቀደም እንደነሳው ማሚ ይሄ ያለባበስ የሁሉም አለባበስ ነው ለንጉስ ተብሎ እዚህ ጋር ጣል መትደረግ የሀብሌ ለ ጭንቅላት ላይ የሚደረግ ተሐጂ የለም እዛ ቦታ ላይ ምንድነው የሚደረገው ሁሉም ሰው ለአላህ Subhanahu Wa Ta'ala ያለውን መተናነስ ኢባዳውን አከናው ነው ወንድማማችነቱንም ገልጾ የሚመለስበት ነው እንግዲህ ዘንድሮ ለሐጅ በመታረገው ዝግጅት ሳውዲ በብዙ ሀገሮች የተወደሰች ይገኛል በተለይ ከዚህ ማል አንዷ ስሪላንካ አንዷ ናት እንግዲህ ከዘንድሮ የሐጃጆች ቁጥሯ ከሌሎቹ ጊዜ በአራት እጥፍ ይበልጣል ተብሎ ይተሰባል ወ 3500 የሚደርሱ ህዝቦች ከህዝቦች ከፍል አንዱ የሆኑትን ሐጃጆች እንግዲህ ወደ ተከበረው ስፍራ ልካለች ከ1000 የሚልቁት ካሁኑ ወደ ሳውዲ ደርሰዋል በዚህ አመት በተለየ መንገድ የተደረገው የሐጅ ዝግጅት እንግዲህ ስሪላንካ መንግስት በጣም እንዳመሰገነ ነው ምናየው በተለይ ሳውዲ ዘንድሮ እንግዲህ በተለይ ሐጃጆች በጣም እንግዶች ከመሆናቸውም ጋር በተያያዘ በተለይ ዛውታ ከተለየ ክፍል ስለሆነ የሚላኩት አማናም ነው ይሄ ህዝብ ሷጋ ሲሄድ አማና ሆኖ ነው ሷጋ ዘንድ የሚሄደው የምትቀበሉ አማና ነው ያንን አማና ተንከባክባ ኸድማ የሚገባውን ኺድማ አድርጋ መመለስ ትልቅ ምስጋና የሚገባት ስለሆነ አሁን እንግዲህ እንዳየነው የስሪላንካ መንግስት ምስጋናውን አቅርቧል ሌሎች ሀገራቶችም እንደሚታሰበው ብዙ ሀገራቶች ዘንድሮ በሚደረገው ኺድማ ኢንሻአላሁ ተዓላ ደስኞች ሆኖ ምስጋናቸውን ይሸራሉ እንዲሁም ደስታቸውን ይገልጻሉ ተስፋ እናደርጋለን ኢንሻአላሁ ተዓላ ሐጃጆች በተለያየ ሁኔታ ከዚህ በፊትም ከነበረው በተሻለ በኺድማ መሸኘታቸው ከዲኑም የዲኑም አርማ ስለሆነ እንግዲህ ሻዒር ነው የዲኑ ሻዒር አንዱ ነው ይሄ የቦታዎቹ ያላህ Subhanahu Wa Ta'ala ያከበራቸው ያላቃቸው ቦታዎች ናቸው አሻራዎችም አላላቸው የነብያችን አለይሂ ሰላቱ ወሰለም አሻራ ያለበት ነው ከአርካኑም አንዱ ከእስልምና አርካኑም አንዱ ነው እንግዲህ በጣም ትኩረት የሚገባው ቦታ ከመሆኑም ጋር ትኩረት ስለተሰጠ ደስ የሚል ነገር ነው ማለት እንችላለን ኢንሻአላህ እንግዲህ ከሌላው ጊዜ በተለየ መንገድ ደግሞ አሁን የሁጃጆች ቁጥር ከፍ እንዲል ተደርጓል አሁን ከሀገራችን እንኳን የሚሄዱ ሁጃጆች ቁጥር ከቀደሙ ጊዜ ትንሽ ከፍ ያለ ነው ቀድመን እንዳነሳነው የስሪላንካ ሁጃጆችም ቁጥር በዚሁ መጠን እንዲጨምር ተደርጓል በአራት እጥፍ አካባቢ ማለት ነው ይሄም እንግዲህ የሁጃጆችን ቁጥር ከፍ ያደርገዋል እንደምናስታውሰው ከሁለት አመታት በፊት የኮቪድ-19 ወረርሽኝ ተከስቶ በነበረው ወቅት የሐጅ ስነ ስርዓት ሳይደረግ ቀርቶ ነበር ይሄ እንግዲህ በጣም ታሪካዊ ከሆኑ ጉዳዮች መሃል ነው ከዚህ ቀደም ሐጅ በዚህ መጠን በተወሰነ ቁጥር ተደርጎ ያቀም 1500 የሚያክሉ ሰዎች ነበሩ የሐጅ ጉዞን ሲያደርጉ የነበረው አምና ግን ከዛ በተለየ መንገድ ከ1.5 ሚሊዮን የሚደርሱ ከዛም ከፍ የሚሉ ሰዎች የሐጅ ጉዞን አድርገው ነበር በዛ ጉዞ ላይ የተለያዩ የጤና መመሪያዎች ነበሩ የኮቪድ-19 ወረርሽኝ ሙሉ ለሙሉ አሁንም ቢሆን ጠፍቷል ማለት ባይቻልም ግን ስጋትነቱ በጣም ስለቀነሰ ከአምናው ቁጥርም ከፍ ያለ እንዲሆን ተደርጓል ከአምና እንግዲህ የተለያዩ መስፈርቶች ነበሩ ሐጅ ለመሄድ በእድሜ በጤና ሁኔታና ክትባት ደግሞ መከተብ የግድ ነበር እነዛ ግዶችና እነዛ መመሪያዎች በዚህኛው የሐጅ ጉዞ ላይ አይሰሩም ሁሉም ሰው ወደ ሐጅ ጉዞ መሄድ የሚችልበት ሁኔታ ተመቻችቷል በዚህም ምክንያት ከሁለት ሚሊዮን የሚልቁ ሰዎች ወደ ሐጅ ይጓዛሉ ተብሎ ይታሰባል ከዛም ከፍ ሊል ይችላል ቁጥሩ እንግዲህ እንደምናስተውሰው ከሆነ ከዚህ ቀደም ከተደረጉ የሐጅ ጉዞዎች መሃል 3 ሚሊዮን አካባቢ የተደረገበት የሐጅ ጉዞ ከፍተኛው እንደሆነ ይታወሳል ማለት ነው በጣም የሚያጅብ እንግዲህ በዘንድሮ በጣም የሚያጅብ መረጃ አለ በጣም ብዙዎችንም አስገርመዋል 11 ቀናቶች 11 ያህል ሀገራቶችን ያቋረጠው የሞሮኮ የዘር ሀረግ ያለው የፈረንሳይ ዜግነት ያለው ግለሰብ የዘንድሮን ሐጅ ለየት ማድረግ ፈልጋለሁ ብሎ በብስክሌት መንገድ ጀምሯል ሳይክል ማለት ነቢል አልነስሪ ይባላል በብስክሌት ጉዞ ጀምሮ ከሳምንት በፊት 11 ያህል ሀገራቶችን ያቋርጦ ቱርክ ደርሷል እንግዲህ በጣም የሚያጅበው በሳይክል አይደለም በመኪና የሚደፈር አልነበረም እንግዲህ አንዳንድ ሰዎች ብዙ ልባም ሰዎችም በአለም ላይ እንዳሉ ይታወቃል ከዚህ ጋር በተያያዘ ወንድማችን የዘንድሮን ከሚገኙት
ከሁለት ሚሊዮን የሚልቁ ሰዎች ለመታደም እኔ በራሴ ባለችኝ ነገር ሄጄ መልሳለሁ። ምንም ስፖንሰር አልፈልግም፣ ምንም ነገርም የለኝም፣ በራሴው ነገር ደርሼ መልሳለሁ ብሎ ጉዞን ጀምሯል። አልሐምዱሊላህ ረብል ዓለሚን አላህ ሱብሃነሁ ወተዓላ ንያው ያሟልቶ እንግዲህ በደስታ ደርሶ የሚመለስና ይሄንን ግርምቱላችንም ሀብልን እንደጀመርነው መጨረሻውንም የምናይ አላህ ሱብሃነሁ ወተዓላ ያርገምልን። አሜን። እንግዲህ ከሐጅ ተዝታዎች መሃል ከሚያስገርሙት መሃል ይሄኛው አንዱ ነው። የተለያዩ ሰዎች ከተለያዩ ሀገራት በእግር በሳይክል በሞተር ሳይክል በሌሎች የትራንስፖርት አማራጮች ጀምር በእግር ጉዞ ጀምር ወደ ሐጅም ሄዱ አሉ። በዚህኛው አመትም እንደዚሁ አለፍ አለፍ ይያልን ታሪካቸውን በሌሎች በቀጣይ ቀናት መሰናዶቻችን ወደ ተመልካቾች እናደርሳቸው ሁጃጆችም አሉ የእግር ጉዞ ይጀምሩ ማለት ነው። የሐጅ ስርዓትን ለመታደም እንግዲህ ይህ ምን ያህል ሐጅ የከበረ ቦታ እንዳለው በሙስሊሞች ልብ ላይ የከበረ ቦታ እንዳለው የሚያስመለክት ጉዳይ መስለኛል። እውነት ነው። እንግዲህ ከሐጅ ጋር በተያያዘ በተለይ እንግዶች አንድ ሀገር ሲገቡ በጣም ትኩረት ከሚፈልጉ ነገራቶች አንዱ ምግብ ነው። ስለዚህ በሳውዲ ያሉ የሚሰጡ ማንኛውም መደብሮች ላይ ቺኬት ያልተደረገና ቁጥጥር ያልተደረገ የጥራት ቁጥጥር ካልተደረገ በስተቀር ወደ ማህበረሰቡ አይወጣም። እንግዲህ አሁን ባለው ሁኔታ የምግቡ አመጋገብ ሁኔታ በተለይ ሆቴሎች ያለው ነገር እንደተስተካከለ ነው መረጃዎች የሚደርሱት። ለዚህም በላብራቶሪ ደረጃ ትልልቅ ዝግጅቶች ይደረጋሉ፣ ምግቦች በደንብ ተደርጎ ይጠራሉ። የዘምዘም ውሃ ደግሞ እንግዲህ ከሐጅ ጉዞዎች መሀል በደንብ ከማይረሱ ነገሮች አንዱ ነው ማለት እንችላለን። የዘምዘም ውሃ ሁሉም ሁጃጆች አእምሮ ውስጥ ሆኖ ነው ከዚህ የሚነሱት። መቼም እዛ ቦታ ላይ ዘምዘም እንዳለ ይጠበቃል። ከዛ ጋር በተያያዘ አቅርቦቱ በተለየ መንገድ ቴክኖሎጂን በተከተለ መንገድ ይከፋፈላል የሚል መረጃም ነው የደረሰን። እንግዲህ ኢንሻአላሁ ተዓላ መጀመሪያም እንደጠቀስ ነው የዘንድሮው ሐጅ ከየትኛውም ሐጅ የተለየ ነው የሚያስብሉን ብዙ መረጃዎች እያየን ነው። እንግዲህ ኢንሻአላሁ ተዓላ እኛም ምኞታችን ነው ሁሉም ሁጃጆች በደስታ ጥሩ ጊዜ አሳልፈው ታሪካቸው ውስጥ ትልቁ ነሻራ አሳልፈው እንዲመጡ እንዲሁም ለልጆች ለማህበረሰቡ የሚያርፍ ጥሩ ገጠመኞችን አሳልፈው እንዲመጡ ዒባዳውን ዱዓውንም ለማህበረሰባቸው አድርገው ለራሳቸውም ተጠቅመው እንዲመለሱ እንግዲህ ምኞታችን ነው ኢንሻአላሁ ተዓላ። እንግዲህ ዘምዘም ሲነሳ ብዙዎቻችን በልጅነታችን ከዛ በኋላም ከፍ ካልንም በኋላ ሰዎች ወደ ሐጅ ወደ ዑምራ ሲመጡ ከምንጠብቃቸው ሀዲያዎች ማለት ነው የዘምዘም ውሃ። ብዙ ሰው ጠይቀኛል በጣም ሐጅ መርሐባ እና ይህንን ደግሞ ለአገልግሎት ለመስጠት ከዚህ ቀደምም አምናም ካቻምናም ከዚህ ጊዜ በፊት በነበሩ ሁኔታዎችም የተለያዩ ቴክኖሎጂ የደረሰባቸውን ሁኔታዎች ተጠቅሞ የዘምዘም ውሃን ተደራሽ ለማድረግ ይሞከራል። በዚህ ዓመትም እንግዲህ ከአምናው በተሻለ መንገድ ቴክኖሎጂን በተከተለ መልኩ እንግዲህ አምና እንደምናስታውሰው የተለያዩ ሮቦቶች በአርቲፊሻል ኢንተሊጀንስ የሚሰሩ መገልገያዎች የዘምዘም ውሃን ለሐጅ ስርዓት ለታደሙ የተለያዩ ወገኖች ለማድረስ ይሰራሉ ተብሎ ይጠበቃል። ኑሱክ የተባለ የቴክኖሎጂ ፕላትፎርም በዚህ ዓመት ተዘርግቷል። ይህ እንግዲህ የቴክኖሎጂ ፕላትፎርም ሐጅ ለሚያደርጉ ከተለያዩ ዓለማት ለሚመጡ የህብረተሰብ ክፍሎች አገልግሎት የሚሰጥ ሲሆን ከምዝገባ ጀምሮ እስከ ጉዞ ሁኔታዎች ድረስ የሚያመቻች የመተግበሪያ ነው። የ2030 ስትራቴጂያዊ እቅድን ለማሳካት ከተወጠኑ የቴክኖሎጂ ስርዓቶች መሀል ሲሆን ከተለያዩ ሀገራት የመጡ ሁጃጆች ይህንን ኑሱክ የተሰኘ ፕላትፎርም መመዝገብ ጀምሯል። በተጨማሪነት እንግዲህ ይህ ፕላትፎርም የተለያዩ አገልግሎቶች ይሰጣል። ከዚህ መሀል ካላንደር፣ ድንገተኛ የህክምና አገልግሎትና ሌሎች ጉዳዮችን በዚህ ፕላትፎርም በመጠቀም እንዲቻል ተደርጓል ማለት። እስካሁን ድረስ እንግዲህ ያው አሁን ባልከው የኑሱክ ፕላትፎርም ላይ ወደ 67 የሚሆኑ ሀገራቶች ተመዝግቧል። ኦልሬዲ ምዝገባ ተጀምሮ ሂደቱን ማሳለጥ ችሏል ማለት ይቻላል። አሁን ባለው ሁኔታ እንግዲህ ሐጅ ለሀገሪቱ ቅድም እንዳነሳ ነው 12 ቢሊዮን ዶላር ገቢ ያስገኛል። እንግዲህ ትልቅ ገቢ ነው ይሄ። በየአመቱ ከሐጅ የሚገኘው ገቢ እንግዲህ ሰው ከፍ በማለቱና ብዙ ሰው በመገኘቱ ደግሞ ይሄ በደንብ የሚጠበቅ እንደመሆኑ ብዙ ነገሮች ምቹ ከሆኑ ብዙ ሰው ተደስቶ የሚመለስበት ፕሮባቢሊቲ አለ። ስለዚህ ፕላትፎርሙ ከዘንድሮ የሐጅን ለየት ከሚያደርጉትና ምቹ ከሚያደርጉት መሀል አንዱ ነው ማለት እንችላለን። እንግዲህ በ2030 እንደ አውሮፓውያን አቆጣጠር ማለት ነው 30 ሚሊዮን ሰው ዑምራ እንዲያደርግ ቅድም ያነሳ ነው መረጃ አለ። ምክንያቱም እንግዲህ ባለፈው ረመዳን እንኳን ተዘካለም በጣም ብዙ ሰው ነበር የገባው። በጣም ከፍተኛ ቁጥር ያለው ማህበረሰብ ረመዳን ላይ ረመዳን 21 ይሁን 23 አላስታውስም መረጃ እንደወጣው በዛን ጊዜ ተዘነም ቢለም ብዙ ሰው እንደገባ ይታወሳል።
እነዛ ቁጥሮች እንግዲህ በአመት ከሚገቡት የዑምራ ክፍሎች አንዱ ስለሆነ እነዛን አስፍቶ በአመት ይሄን ያክል ማብረሰ ለመቀበል ዝግጅት ተደርጓል። እንግዲህ የትልቅ ነገር ነው። የዘንድሮ ሐጅ ብዙ ለየት የሚያደርጉት ነገሮች አሉ። እስኪን ቀጥል። ብዙ ዝግጅቶች ተደርጓል። ብዙ ነገሮች ተደርጓል። ይቀድመን እንዳነሳነው ትንሽ አይነት መሰናዶ አይደለም። ከመንፈሳዊ አንጻርም ብናየው ከዛ ውጪ ደግሞ ብዙ ሰዎች እንደሚሰባሰቡበትም ጉዳይ በጣም የተወሰኑ ነገሮች ናቸው። የተወሰኑ መሰናዶች፣ የተወሰኑ ኢቨንቶች፣ ፌስቲቫሎች ናቸው። በዚህ መጠን ሚሊዮኖችን የሚያስተናግዱት መጥራት እንኳን አይቻልም። እና ሐጅ በጣም የተለየ ነው። እና ደግሞ ትልቅ ኢባዳም ነው። ደግሞ ማለት ሰዎች በህይወት ዘመናቸው አንዴ ሊከውኑት የሚችሉት እና ደግሞ ህይወታቸው ላይ ትልቅ ትዝታ ሊኖረው የሚችል ነገር ነው። ይሄ ዝም ብለን በምድራዊ ቋንቋ ስናወራው ነው። እና ይህንን ከፍ ያለ የኢባዳ ስርዓት ለመፈጸም ሚሊዮኖች ወደ ቦታው አቀንቷል፣ ወደ ቦታው እየተንቀሳቀሱ ነው። መልካም የሐጅ ጊዜ እንዲሆንላቸው የተጓዙትን እንመኛለን። ቤተሰቦቻቸውን ደግሞ ለሐጅ ስርዓት የሸኙ የተለያዩ ወገኖች ይኖራሉ። እነሱም በናፍቆት ነው የሚጠብቋቸው ቤተሰብ ወገኖቻቸውን። እና በሰላም እንደሚገናኙ ተስፋ እናደርጋለን፣ ዱዓም እናደርጋለን። እንግዲህ የተለያዩ መረጃዎችን እያደረስን ለተመልካቾች እዚህ ደርሰናል። በየዕለቱ የተለያዩ ሀሳቦችን ወደ ተመልካቾች እያደረስን እንቀርማለን። ምን ቀረን? እኔ አንድ ነገር ልበል። እንግዲህ ውድ የሀገራችን ክፍል በተለይ በተለይ የሂጅራው አካል ነን እኛ ዳሩል ሂጅረት እንደመሆናችን አላሁ ሱብሓነሁ ወተዓላ ይህን ትልቅ ደረጃ እንደሰጠን ሁላችንም ልክ እነሱ ደግሞ ወዳሉ ወደ ነበሩበት ሀገር እኛ ደግሞ ሂደን ይህንን ትልቅ ክንዋኔ የምናደርግ ምክንያቱም ያን እነሱ ወደ እኛ ሀገር ተሰደው መጥተዋል። ሰሓቦችን ተቀብለናል። ትልቅ ማህበረሰብ የትልቅ አባቶች ልጆች እንደመሆናችን አላሁ ስብሓነሁ ወተዓላ እኛንም ሁላችሁንም እዚህ ቤት ቁጭ ብላችሁ ቤተሰቦቻችሁ ልካችሁ ወንድም አባት የሆነን የቤተሰብ ክፍል ልካችሁ አሁን በደስታ የምትጠብቁ ሰዎች ሁላችሁ አላህ ሱብሓነሁ ወተዓላ ሁላችንንም እዛ ቦታ አቁሙ አስደስቶ የሀያታችንን ትልቅ መርሐላ የሆነውን ሐጅን አላህ ሱብሓነሁ ወተዓላ ይወፍቅህ እንላለን። እንግዲህ ትልቅ የህይወት ጣዕም ነው። ይህንን ደግሞ ሁላችንም እንድንታደሉ አችን ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ ይወፍቀን እንላለን። ተመልካቾቻችን የተለያዩ መረጃዎችን ከሐጅ ጋር የተያያዙ መረጃዎችን ወደ እናንተ እያደረስን የቆየንበት ሰሞነ ሐጅ ዕለታዊ ፕሮግራማችን ይህንን ይመስል ነበር። ከኛ ጋር አብራችሁ ስትሰነብቱ ከሐጅ ጋር የተያያዙ የተለያዩ ጉዳዮችን አብረን እየቃኘን እየተማማርን የምንቆይ ይሆናል። አብራችሁን እንድትቆዩ አብራችሁን እንድትከርሙ ከወዲሁ እንጠይቃለን። ለዛሬ ወደ እናንተ ያደረስናቸው መሰናዶቻችን ይህንን ይመስሉ ነበር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። شريك لك لبيك إن الحمد والنعمة لك والملك لا شريك لك لبيك.